ዊንደው10ን በቀላሉ ኮምፒውተራችሁ ላይ መጫን ከፈለጋችሁ እነዚህ ስቴፖችን ተከተሉ። በቅድሚያ ግን ቪዲዮን ስትጀምሩ በላይክ እንዲሁም ደግሞ ስትጨርሱት ፕሮፋይል ላይ በመግባት የዩቲዩብ አይኮኗን ተጭናችሁ የኛ ሚዲያ ዩቲዩብ ቻናላችንን ሳብስክራይብ በማድረግ ሳፖርት አሳዩን። ቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ ጎግል ላይ ወይም ክሮም ላይ ትሄዱና ዳውንሎድ ዊንደው10 ጽፋላችሁ። ከዛን የመጀመሪያ የመጣላችሁን ከነካችሁ አለዚህ ዳውንሎድ ናው ትላላችሁ። በመቀጠል አክሰፕት ታደርጋላችሁ። ይሄኛው ይመጣላችኋል። ጌቲንግ ፊቲንግስ ሬዲ ይላል። ከዛን ከታችኛው ክሬት ኢንስታሌሽን ሚዲያ USB የሚለውን ከመረጣችኋል ኔክስት። በመቀጠልም ላንጉጅ ትመርጣላችሁ። እንግሊሽ ታደርጋላችሁ። ዲሽን ዊንደው10 ላይ መሆኑን እርግጠኛ ትሆናላችሁ። ሲፒዩ ላይ ዲፔንድ ሆኖ 64 ባይት ነው የኔ። ስለዚህ በዚህ ላይ እናደርጋለን። ከዛን ኔክስት እንላለን። በመቀጠልም እዚህ እንደምታዩት USB ላይ ፍላሽ ድራይቭ ላይ እናደርጋለን። ኔክስት እንላለን። በመቀጠል እንግዲህ ፍላሽ USB ላይ ኔክስት ትላላችሁ። ዳውንሎድ ያደርጋል። አሁን ቀጥታ ወደ ኢንስታሌሽን ፕሮግራም እንሄዳለን። ፍላሻችንን ኮምፒውተራችን ኦፍ እያለ እንሰካለን። በመቀጠልም ፓወርን እናበራለን። ከዛን እየበራ እያለ F9ን እየነካን ወደዚህ ይህን ይመጣል ማለት ነው። ይህኛው ከመጣ በኋላ USB ሃርድ ድራይቭ ላይ ወይም USB ፍላሽ የሚለውን አንዴ ፕሬስ እናደርጋለን። እዛ ላይ እናደርጋለን። በመቀጠል ይሄ ይመጣል። እንግዲህ 64 እና ያስመርጣቸዋል ዲፔንዲንግ። ይሄን ደግሞ ማወቅ የምትችሉት CMD ላይ ትሄዱና ራናስ አድሚኒስትሬተር ካረጋችሁ በኋላ ሲስተም ኢንፎርሜሽን ብላችሁ ኢንተር ታረጋላችሁ። ዘን ሙሉ የፒሲያችሁን ኢንፎርሜሽን ምን ያህል ነው የፒሲያችሁ ታይፕ የሚለውን 64 ነው የዚህኛው። ስለዚህ የእናንተን ዲፔንድ ስለሚሆን በዛው 64 ብዬ መርጫለሁ። በስተመጨረሻም ወደዚህ ያመጣላችኋል። ዊንዶውስ ላይ ኢንስቴል ናው ትላላችሁ። በመቀጠል ፕሮዳክት ኪ ይጠይቃል። ፕሮዳክት ኪን አይ ዶንት ሃቭ ፕሮዳክት ኪ ትላላችሁ። ይሄ ላይ ደግሞ ቴምፕሮ የሚለውን ትመርጣላችሁ። ከዛ አክሰፕት ካዳችሁ በኋላ ኔክስት ትላላችሁ። በመጨረሻ እዚህ ላይ ያመጣል። ይሄኛው ሲ ድራይቭ ወይም ፕራይመሪ እንትናችሁን ትመርጣላችሁ። ኢንስቴል ከዛን ታደርጋላችሁ ሙሉ ለሙሉ ጌት ሬዲ ብሎ። በመቀጠልም ካንትሪ ትመርጣላችሁ። ከመረጣችሁ በኋላ የስ ትላላችሁ። ኤቭሪቲንግ ኢዝ ሬዲ ይላል። ሙሉ ለሙሉ ወደዚህ ዊንደው10 ያመጣላችኋል። በዚህ መልኩ ዊንደው10ን መጫን ትችላላችሁ። ይህን ቪዲዮ ከወደዳችሁ ላይክ እንዲሁም ፕሮፋይል ላይ በመግባት የዩቲዩብ አይኮኗን ተጭናችሁ የእኛ ሚዲያ ዩቲዩብ ቻናላችንን ሳብስክራይብ በማድረግ ድጋፍ አድርጉ።